ተስፋረም ባኔ አንደኛ ክፍልምላ እና እኔ ሞም ፈልጎንጂ እንደ ዘንዘልማ የአንደኛ ደረጃ ትምህርት ቤት ተማሪዎች ሁሉ ህልማቸውን ለማድረግ የትምህርት ገበታ ላይ መገኘት ከነበረባቸው እድሜያቸው ለትምህርት የደረሱ ህጻናት መካከል ከ700,000 በላይ ህጻናት ወደ ትምህርት ቤት አልሄዱም። ከነዚህ ህጻናት አንዱ የሆነው የ13 አመቱ አማረ ግዛት ውሎውን ከብቶችን በመጠበቅ ያሳልፋል። ትምህርት ቤት ማርማርማ ይበርልሽኛ አልንትላል ብሎ ነው አላስተምረው ያሉ። ትንሽ ህጻና አለ ያሰብ ይدرس ነው መጻብቅ። በክልሉ በርካታ ህጻናት እድሜያቸው ለትምህርት ደርሶ ወደ ትምህርት ገበታ ካለመሄዳቸው ባለፈ ወደ ትምህርት ቤት ካቀኑትም በርካቶቹ የአመቱን ትምህርት ሳያጠናቀቁ ይቀራሉ። ተማሪዎቹ በአመቱ መጀመሪያ ትምህርት ቤት ይመዝገቡ እንጂ በመርት መሰብሰቢያ ወቅትና በልዩ ልዩ ስራዎች ትምህርታቸውን እንደሚያቋርጡ ይገልጻሉ። ትምህርት ቤት ዘግቼ ነው የገባሁበት ቤተሰብን ስለምራዳ ነው ወላጆችን በስራ የምራደው ከብት መጠበቅ ማንጎ ጫት እያጠጣው እንከባከባል። በክልሉ የአንደኛ ደረጃ ትምህርት ሽፋን መሻሻሎች ቢያሳይም አሁንም እድሜያቸው ለትምህርት ደርሶ በቤታቸው የሚውሉ ህጻናት ቁጥር ቀላል የሚባል ካልመሆኑም በላይ በ2010 የትምህርት ዘመን ወደ ትምህርት ቤት ካቀኑ የአንደኛ ደረጃ ተማሪዎች መካከል ከ10% በላይ የሚሆኑት የትምህርት አመቱን እንዳላጠናቀቁ መረጃዎች ያሳያሉ። ይህንን የማቋረጥ መጠን ለመቀነስ እየሰራ መሆኑን የክልሉ ትምህርት ቢሮ ይገልጻል። መጀመሪያ ወደ በትምህርት የማይገቡ ተማሪዎች አንዱ ሂድን ይሆነው በግልጽ የማይታየው ብክነት መግባት ሲገባቸው ዜጎች ሳይገቡ ይቀራሉ። አንዱ ኬዝ ይሄ ነው። ሁለተኛው ከገቡ በኋላ ተማሪዎች ያቋርጣሉ። አንዱ የተማሪዎችን ማቋረጥ የምንገታበት የኢኮኖሚ ችግር ባለባቸው ሪሞት በሆኑና ድርቅ በሆኑ አካባቢዎች ላይ የምገባ ፕሮግራም በማካሄድ ነው ብለን ይሄን ጀምረን ይዘነዋል። ሌላ ዋናው ግን በሌሎች አካባቢዎች ላይ ከህብረተሰቡ አመለካከት ጋር የተያያዘ ችግር ማለትም ልጁ ለስራ የመፈለግ አይቶ ተምሮ የተደርሳሉ ዘተ የሚሉ አሳሰቦችን ለማስተካከል ግን ይሄ በህብረተሰብ አድራጊ ነው እንጠቀም። ህብረተሰቡ በራሱ እየተራጀ ወላጆቹን እየወቀሰ እየመከረ ልጆች ወደ ትምህርት ቤት የሚያመጣበት መንገድ እና በመርሃ ግብር ደረጃ የሚተራጀ በትምህርት ማሻሻያ መርሃ ግብር ማለት ነው ስኩል ኮሚኒቲ ሊንኬጅ ተፈጥሮ በዛ መንገድ እየተፈጸመ ያለ ነገር ስለሆነ ይሄም ተጠናክሮ ይቀጥላል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።